ክቡር ዶክተር አቢይ አህመድ የፍትሪ ጠቅላይ ሚኒስትር ቃለ መሐላ እንዲፈጽሙ ጠይቃለሁ። ክቡር ጠቅላይ ፍርድ ቤት ፕሬዝዳንት ቃለ መሐላ እንዲያስፈጽሙ እንሰጣለሁ። እኔ ዶክተር አቢይ አህመድ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ፊት ቀርቤ የኢፌዴሪ ጠቅላይ ሚኒስትር ሁኜ ስሰየም ለሕገ መንግስቱ ታማኝ በመሆን ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ። በመቀጠል የቀድሞ ጠቅላይ ሚኒስትራችን ክቡር አቶ ኃይለ ማርያም ደሳለኝ እና ክቡር አቶ ዶክተር አቢይ አህመድ ርክክብ እንዲያደርጉ ጠይቃለሁ። ወደ መድረክ እንዲወጡ አመሰግናለሁ። ከዚህ በመቀጠል ክቡር ዶክተር አቢይ አህመድ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ንግግር እንዲያደርጉ እጋብዛለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የህዝብ ተወካዮች ምክር ቤት አባላት፣ የተከበራችሁ የሀገራችን ህዝቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ሀገራችን ኢትዮጵያ በመንግስት አስተዳደር ስርዓቷ ሰላማዊ ስልጣን ሽግግር በምታከናውንበት በዚህ ታሪካዊ ቀን በተከበረው ምክር ቤት ፊት ቀርቤ ይህንን ንግግር ለማድረግ ስለበቃው የተሰማኝን ልዩ ክብር ለመግለጽ እወዳለሁ። ከሁሉ አስቀድሜ ከቅርብ ዓመታት ወዲህ በአገራችን ለተከሰተው ፖለቲካዊ አለመረጋጋት የመፍትሄ አካል ለመሆን